ታዲያስ እንኳን ወደ ፊልም ዞን ተመልሳችሁ መጣችሁ። ዛሬ ፌስ ኦፍ የተሰኘውን አክሽን ፊልም ባጭሩ እናስመለከታችሁ ሲሆን ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። የፊልም ዞን የናንተው ነው። የኤፍቢአይ ልዩ ኤጀንት የሆነው ሾን እና ልጁ ሚካኤል የአባትና የልጅ ጊዜን እያሳለፉ እንደሆነ በማሳየት ፊልም ይጀምራል። ካስተር የተባለ አሸባሪ ደግሞ ኮረብታ ላይ ሆኖ የኤፍቢአይ ኤጀንቱን ለመግደል ስናይፐሩን አዘጋጅቶ እየተጠባበቀ ነው። ሰውየው በዓለም አቀፍ ደረጃ የሚፈለግ መጥፎ አሸባሪ ሲሆን በመቶ ለሚቆጠሩ ግድያዎችና ጥቃቶች ብቸኛው ተጠያቂ ነው። ከመተኮሱ በፊት የተስተካከለ እይታ ለማግኘት ጥቂት ሰከንዶችን ይጠብቃል። ኤጀንት ሾን ከኋላው ተመቶ ከልጁ ጋር ወደ መሬት ወደቀ። ጥይቱ በሰውነቱ ውስጥ አልፎ የንጹህ ልጁን ጭንቅላት የመታ ይመስላል። በእንባ አይኖቹ ተሞልተዋል። ካስተር ግን እንኳን ልጁን ገደልኩት ብሎ ተገረመ። ትዕይንቱ ከስድስት ዓመታት በኋላ ይወስደናል። ኤጀንት ሾን በልጁ ሞት ቢያዝንም ካስተርን ላለፉት ስድስት ዓመታት ሲፈልገው ቆይቷል። የልጁን ገዳይ ለመያዝ ያደረገው ጥረት ግን በብዙ መልኩ ህይወቱን ጎድቶታል። በአሁኑ ጊዜ ስለ ካስተር የቅርብ ጓደኛ ተልእኮ መረጃ ማግኘት ባለመቻላቸው በባልደረቦቹ ላይ ተበሳጭቷል። በሌላ ቦታ ካስተር ወደ ሎስ አንጀለስ ኮንቬንሽን ሴንተር ሾልኮ ለመግባት እንደተሳካለት እናያለን። ሲንክለር የሚባል ፈንጂ ለመትከል በህንፃው ውስጥ ተደብቋል። ይህ በእንዲህ እንዳለ በኤፍቢአይ ቢሮ ውስጥ የካስተር ወንድም ፖሉክስ የግል ጄት በአካባቢው አየር ማረፊያ እንደታየች ኤጀንት ሾን መረጃ ደረሰው። ፖሉክስ ሁልጊዜ ከወንድሙ ጋር እንደሚንቀሳቀስ ስለተረዳ ኤጀንት ሾን አርከር ወዲያውኑ ድብቅ ኤጀንት በአውሮፕላኑ ላይ እንዲመደብ አዘዘ። በተመሳሳይ ጊዜ ሚስቱ ትደውልለታለች። ነገር ግን ሾን አርከር ስራውን ከሁሉም በላይ ለማስቀደም ባለው ግትርነት ሚስቱን አስከፋት። ፖሊክሱ ከቅርብ ጓደኞቹ ሊዮና ዳርስ ጋር በአካባቢው አየር ማረፊያ ውስጥ ይገኛል። ለጥቂት ጊዜ በትዕግስት ከጠበቁ በኋላ ካስተር ሲመጣ እፎይታን አግኝተዋል። ከዚያም ወንድማማቾቹ ወደ አውሮፕላኑ ተሳፍረው መስተንግዶ ከድብቅ ኤጀንቷ ይሰጣቸዋል። ስራዋን እየሰራች ሳትታይም ለፖሊሶች አሳውቃ አሸባሪው በፕሌኑ ውስጥ እንዳለ አረጋገጠችላቸው። ብዙም ሳይቆይ በርካታ የፖሊስ መኮንኖችና ሄሊኮፕተር ወደ ማኮብኮቢያው ስፍራ ደረሱ። ካስተር አርከርን እና ኤጀንት ቲቶን እሱ ያለበትን አውሮፕላን ሲያሳድዱ በማየቱ ተገረመ። አሸባሪው የበቀል እርምጃ እንዳይወስድ ድብቋ ኤጀንት ሽጉጧን ወደ ካስተር ትደቅነዋለች። ነገር ግን በአሸባሪው ወንድም ክፉኛ ተወጋች። የተናደደው ካስተር በተቀናቃኙ ፊት ኤጀንቷን ይገላታል። አይኑ እያየም ያፌዝበታል። በምላሹ ኤጀንት አርከር ወደ ሄሊኮፕተሩ በመግባት ወደ አውሮፕላኑ ከነፈ። ካስተር ነገሮች ከቁጥጥር ውጪ ሲሆኑ አይቶ አውሮፕላኑን ራሱ ለመቆጣጠር አብራሪውን እዛው ገደለው። ያም ሆኖ ፕሌኑ የማይቻል በመሆኑ ወንድሙ ወደ ፖሊሶች በግልጽ ይተኩስ ጀመረ። በሚከተለው ፍጥጫ የአሸባሪው ወንድም ፖሉክስ ተያዘ። ነገር ግን ካስተር የወንድሙን ልመና ችላ በማለት የራሱን ህይወት ለማዳን ሸሸ። ከዛም በአቅራቢያው በሚገኝ ሎከር ውስጥ ተደበቀ። ፖሊሶች ግን እሱን ለመፈለግ በየስፍራው ተከፋፈሉ። ከትንሽ ቆይታ በኋላ በኃይለኛው መተኳኮስ ጀመሩ። ካስተር ሊዘባበትበት ቢሞክርም በተራው ወደ ተርባይን ማጣሪያው ተገፋ። በግጭቱ የተነሳ ራሱን ስቶ ወደቀ። የሞተም የመሰላቸው ነበሩ። በሚከተለው ትዕይንት ላይ አርከር ወደ ሚስቱ ሄዋንና ሴት ልጁ ጂሚ እንዲሁም ወደ መኖሪያ ቤቱ ተመለሰ። ቤተሰባቸው በጣም የተራራቀ ነው። ምክንያቱም አርከር በስራ ላይ ብቻ ያተኩር ስለነበር ለእነሱ ጊዜ አይሰጣቸውም ነበር። በማግስቱ አርከር ስለ ቀጣዩ ተልእኳቸው መረጃ የያዘ ዲስክ ከአሸባሪው ወንድም ፖሉክስ ደረሰው። በአኒሜሽኑ ላይ አንዲት ሴት ሁሉንም ሰው እንዴት እንደሚጨርሱ ስትናገር በስክሪኑ ላይ ይታያል። የሴንስለር ጄናቲክ እንደሚባልና አርከር ባዮሎጂያዊ መሳሪያ መሆኑን ይመዘግባል። አንድ መሳሪያ መላውን ሎስ አንጀለስን ይደመስሳል፣ በሺዎች የሚቆጠሩንም ይገላል። ተጨማሪ መረጃ ለማግኘት የሚቻለው በአሸባሪው ወንድም ፖሉክስ በኩል ነው። ነገር ግን ይህ ሰው ከሞተ ወንድሙ ጋር ብቻ ነው የሚያወራው። የአርከር ባልደረባ ሚለር እሱን የሚያነጋግርበትን መንገድ እያሰበ ወደ አንድ የግል ሕክምና ተቋም ወሰደው። እዚያ አርከር ካስተርን በሕክምና ምክንያት ኮማ ውስጥ እንደገባና በህይወት እንዳለ ሲያይ በጣም ተደነቀ። ሚለር ሲጋራዋን በካስተር ቆዳ ላይ አራገፈችው። ይህም ሙሉ በሙሉ ሰመመን ውስጥ መሆኑን ያረጋግጣል። እሷና የኢንስቲትዩቱ ዳይሬክተር ዶክተር ዋልሽ አርከር የካስተርን ፊትና ድምፅ እንዲወስድ ከዛም ከወንድሙ ፖሉክስ ላይ መረጃ እንዲያመጣ በሂደቱም ወደ ኤሪኒሆ እስር ቤት እንዲገባ ይፈልጋሉ። ቀዶ ጥገናው አስቸጋሪ ቢሆንም መቶ በመቶ ውጤታማ ይሆናል ይሉታል። ሐኪሙ ቀዶ ጥገናው ሙሉ በሙሉ ዘላቂ እንዳልሆነም ያብራራለታል። የአርከር ቁመቱንም ለማስረዘም ቀላል ነው። የቆዳውና የአይኑ ቀለምም እንዲሁ ከአሸባሪው ጋር ተዛማጅ ማድረጉ እሱ የተካነበት እንደሆነ ይነግረዋል። ሌዘር መቀስን በመጠቀም ጸጉሩን እንደ ካስተር እንደሚለውጥ ያስረደዋል። እናም የአርከርን አካል የአሸባሪውን አካል ለማስመሰል የሆድ ቅርጹን ሳይቀር ይቀይረዋል። ለሂደቱ በጣም አስፈላጊው መሳሪያ ከካስተር ፊት ጋር የሚመሳሰል ውጫዊ ገጽታ ያለው ሞሮ ሮጅኔቲክ መፈለግ ነው። አርከር እቅዱ ትርጉም የለሽ ሆኖ አግኝቶት ከስፍራው ለመሄድ ተነሳ። ሚለር በሌላ መንገድ እሱን ለማሳመን ይሞክራል። በመጨረሻም ወደዚህ እቅድ ከመሄዳቸው በፊት የታወቁትን የካስተር ተባባሪ ችን ለመመርመር ወስኗል። በሚከተለው ትዕይንት አርከር የካስተርን ባልደረቦች በሞት አፋፍ ላይ እስኪሆኑ ድረስ ሲያሰቃያቸው ይታያል። ነገር ግን አንዳቸውም አይናገሩም። እንዲሁም ከካስተር ፍቅረኛ
ሳሻ ጋር ተገናኘ። ነገር ግን ለሁለት አመታት አላገኘውም ትሏለች። በካስተር ግብዣ እየሰራ ያለው ወንድሟ ዲትሪች እንኳን ስለ ጉዳዩ ቢጠየቅ ምንም ሊላቸው አልፈለገም። አርከር ቀዶ ጥገናውን ለማድረግ ወሰነ። ነገር ግን ውሳኔ ከማድረጉ በፊት ዳይሬክተር ላዛሩንና ሚስቱን ማነጋገር እንደሚፈልግ ነገራቸው። ነገር ግን ተልእኮ የተከለከለና ከህግ ውጪ ስለሆነ ይህንን ማድረግ አይፈቀድልህም ይሉታል። ይህም ማለት ከአርከር ሌላ ማንም ይህንን ማወቅ የለበትም። ተልእኮ እስኪጠናቀቀም ድረስ ይህ ጉዳይ ሚስጥር ነው። አርከር ሐሳቡን ለውጦ በመጨረሻም ይስማማል። ከዚያም ለቀዶ ጥገና ከመግባቱ በፊት ቤተሰቦቹን ሲሰናበታቸው እናያለን። የካስተር ፊት በአርከር የተጋለጠ ፊት ላይ ተቀምጦ የተገናኘ ሲሆን ይህም የቀዶ ጥገናውን የመጨረሻ ሂደት ያሳያል። ከጥቂት ቀናት በኋላ ካስተር ጭንቅላቱ ሙሉ በሙሉ ተጠቅልሎ በሆስፒታሉ አልጋ ላይ ይነቃል። ይህ በእንዲህ እንዳለ የአርከር ማሰሪያ ተከፈተለት። ራሱን በጣም በሚጠላው ሰው ፊት ተመለከተው። መጀመሪያ ላይ ደንግጦ በፊቱ ምክንያት ለራሱ ያለውን ጥልቅ ጥላቻ እያሳየ ቢሆንም ቲቶና ሚለር ግን በፍጥነት አረጋጉት። ብዙም ሳይቆይ በአርከርስ ጉሮሮ ውስጥ አንድ ማይክሮቺፕ ያስገባሉ። ይህም ድምፁን ሙሉ በሙሉ ይለውጠዋል። ከአሸባሪው ወንድም መረጃ ለማግኘት ወደ እስር ቤት ሊወሰድ ሲል ቦምቡ ሊፈነዳ 6 ቀናት ብቻ እንደቀሩት ተነገረው። ከዚያም አርከር ፖሉክስን ለማነጋገር ለ2 ቀናት ብቻ እንዲቆይ ወደ ኤርሆዋን እስር ቤት እንዲገባ ተደረገ። የእስር ቤቱ ጠባቂ ዋልተርን የእስር ቤቱ ንብረት ብሎ በመጥራት አቀባበል አደረገለት። እግሮቹ በማግኔታዊ ጫማዎች ውስጥ በጥብቅ ታስረዋል። ይህም ጠባቂዎቹ ቦታውን እንዲቆጣጠሩ ያስችላቸዋል። ወደ ካፍቴሪያ ከተወሰደ በኋላ ኢቫን የሚባል ሌላ እስረኛ ሲያጠቃው አርከር ከፖሉክስ ጋር ለመነጋገር እየተራመደ ነበር። ካስተር ከሚስቱና ከእህቱ ጋር በተመሳሳይ ጊዜ ከተኛበት ጊዜ ጀምሮ ይህ ሰው ሊበቀለው ይፈልጋል። በጸባቸው ማብቂያ ላይ የአርከር ማግኔታዊ ጫማዎች በወለሉ ላይ ተጣብቀው አስቆሙት። ጠባቂዎችን በጠመንጃ እርዳታ ያዙት። ይህ በእንዲህ እንዳለ በዋልሽ ኢንስቲትዩት ትክክለኛ የካስተር የልብ ምት መስራት ይጀምራል። በታምራዊ ሁኔታም ቀጥ ብሎ ይነቃል። ብዙም ሳይቆይ የፊት ቆዳዎቹ ሙሉ ለሙሉ መገፈፋቸውን ይገነዘባል። ከባድ ህመምን ብዙ ሳይቆይ ይሰማው ጀመረ። ነገር ግን አሁንም ለእርዳታ ወደ ላርስና ሊዮ መደወል ቻለ። በቅጽበት ረዳቶቹ መጥተው ነጻ አወጡት። ዶክተር ዋልሽንም ወዲያውኑ ያዙት። በአሁኑ ጊዜ ካስተር በቀዶ ጥገናው ላይ የተሰራውን ሙሉን ዶክመንተሪ ቪዲዮ መመልከት ጀመረ። እናም እሱም እንዲህ ያለውን ነገር ለማድረግ ወሰነ። ወደ እስር ቤት ስንመለስ አርከር በፖሉክስ እምነት በማግኘቱ ስለ ቦምቡ መረጃ ማግኘት ችሏል። ከጓደኞቹ ጋር ለመነጋገርም ጓጉቷል። ነገር ግን የሚገርመው ነገር ቀጣዩ እሱን የሚጎበኘው ሰው የገዛ ፊቱን የለበሰው አሸባሪው ካስተር ሆነ። ሐኪሙ ቀዶ ጥገናውን እንዲያደርግ በማስፈራራት ፊቱን ለመቀየር ችሏል። እቅዱ ሁሉ ተበላሽቷል፣ እንዲያውም ወደ ትልቅ አደጋ ተቀይሯል። ምክንያቱም ተልእኮ ከህግ ውጪ ስለሆነና የተወሰኑ ሚስጥሩን የሚያውቁ ሰዎች ከሞቱ አርከር ማንነቱን ለዘላለም ሊያጣው ይችላል። ካስተር ዶክተር ዋልተርን እንደገደለውና ማንነቱን ለማረጋገጥ የሚያገለግል ማንኛውንም ማስረጃ እንዳጠፋ ገለጸለት። ጠባቂዎቹ እሱን ለማስቆም ቸኩሎ ከመግባታቸው በፊት የተናደደው አርከር አሸባሪውን አጠቃው። በሚከተለው ትዕይንት ላይ ካስተር ሄዋንን አገኛት። ለስራ ከመሄዷ በፊትም ትንሽ ይነጋገራሉ። ስትሄድም በመቀመጫዋ ውበት ሲደሰት ይታያል። ከዚያም እሷና አርከር ላለፉት 2 ወራት ፍቅር እንደራቃቸው በሄዋን ዲያሪ ላይ አነበበ። በተጨማሪም ጂሚ ክፍሏ ውስጥ ስታጨስ አገኛት። ጂሚ በአባቷ እንግዳ ባህሪ ግራ ተጋብታለች። ካስተር ከገዛ ወንድሙ ጋር ውል ፈጽሞ በማታለል ከእስር ቤት አወጣው። ብቻቸውን ሲሆኑ ምንም አይነት ካሜራ ለመኖሩን አረጋግጦ እውነተኛ ማንነቱን ይገልጽለታል። እናም ወንድሙ የሚያውቀውን ሁሉ ለፖሊስ እንዲገልጽ ይነግረዋል። ለካስተር ፍንዳታው የአርከርን ህይወት ገሃነም ከማድረግ ያነሰ ጠቀሜታም ስላለው ፈንጂው በተያዘበት ቦታ ላይ ለማክሸፍና ብሔራዊ ጀግና ተብሎ ለመጠራት ይፈልጋል። እንዳቀደው እሱና የቦምብ ቡድኑ ወደ ስብሰባው ማዕከል በፍጥነት ሄዱ። ነገር ግን ፈንጂው በፒን የተዘጋ ነበር። ይህም ለማክሸፍ ሰዓታትን ይፈጃል። በአስደናቂ ሁኔታ ካስተር ትክክለኛውን ፒን ያስገባዋል። እናም ፍንዳታውን በመጨረሻው ሰከንድ ያስቆማል። በዚህም በመገናኛ ብዙሃን የተመሰገነ ሲሆን ብዙም ሳይቆይ ዜናው ቀስ በቀስ ወደ መላው ዓለም ይዳረሳል። ቤተሰቡንና ዝናውን ለማዳን ምንም ማድረግ ባለመቻሉ የመታፈን ስሜት እስር ቤት ያለውን አርከርን ይሰማዋል። ለመሸሽ ባደረገው ተስፋ አስቆራጭ ሙከራ ከእስር ቤት ለማምለጥ ወሰነ። የድንጋጤ ሕክምና ከተደረገለት ብቻ ጫማውን ማውለቅ እንደሚችል ተረድቷል። ስለዚህ ከጠባቂው ጋር መጣላት ይጀምራል። እናም ከኋላ ወዳለው ክሊኒክ ይወሰዳል። በጉዞ ላይ ኢቫንን አግኝቶ ከቤተሰቡ ከማንም ጋር እንዳልተኛ በመግለጽ ከጎኑ እንዲቆም አደረገው። ኢቫን አርከርን የያዙትን ጠባቂዎችን በማጥቃት እንዲሮጥ ይረዳዋል። ኢቫን በመቆጣጠሪያ ክፍሉ ውስጥ ያሉትን ጠባቂዎች እንዲገድል በማድረግ የተኩስ ልውውጥ ተፈጠረ። አርከር በኮምፒውተር ላይ ተቀምጦ የደህንነት ስርዓቱን ከመጠን በላይ ነፃ እንዲሆን ያደርገዋል። ልክ እንዳሸነፉ ሲያስቡ ጠባቂው ኢቫንን ይገድሏል። ለካስተርም እንዲሁ ማድረግ ይፈልጋል። ነገር ግን ሌሎች እስረኞች ከበው ደብድበው ገደሉ። አርከር እስር ቤቱን በውቅያኖስ ላይ መሆኑን ከመገንዘቡ በፊት ለመሸሽ ሞክሮ ነበር። መውጫውን ከማሰቡ በፊት ግን ሄሊኮፕተር ወደ ስፍራው ደረሰና
ተመረቅ ላይ ዘሉ ወደ ውቅያኖስ እንዲገባ አስገደዱ። ለበርካታ ደቂቃዎች ሳይወጣ ሲቀር እንደሞተ ይገምታሉ። ካስተር ስለ ክስተቱ ተነግሮታል። ነገር ግን አርከር ምናልባት በህይወት እንዳለና እሱን ለመፈለግ እንደሚመጣ እጅጉን ሰግቷል። በሚቀጥለው ትዕይንት አርከር ወደ ባህር ዳርቻ ሲደርስ እናያለን። ለሄዋን ደወለላት፣ ነገር ግን በጭራሽ አላወቀችው። የካስተር ፈንጂ አቅራቢ ዲትሪች ወደሚኖርበት ቤትም ለመሄድ ከመወሰኑ በፊት ሀሳቡን ሁሉ ለመሰብሰብ ሞከረ። እሱ ጓደኛችን ነው ብለው የሚያስቡት ወጣቶች ደማቅ ድግስ አድርገው ተቀበሉ። በሌላ ቦታ ካስተር የጂሚ ፍቅረኛዋ ከቤቱ ፊት ለፊት ሲጨቃጨቁ አየ። ሰውየው ሊያስገድዳት ይሞክራል። ይህም ካስተርን አስቆጣው። እሱን ከማባረሩ በፊትና ከጂሚ ጋር ረጅም ውይይት ከማድረጋቸው በፊት ሰውየው ክፉኛ ደበደቡ። ይህን የአባቷን የውሸት ማንነት ከዋናው አባቷ በላይ ወደዋለች። ካስተር የወንድሟ ሞት እስካሁን እንዳልፈተው በማስታወስ ስለ ሁሉም ነገር አባቷን ትወቅሰዋለች። እሱ ግን ጥቃት ቢደርስባት እንዴት እንደምትጠቀምበት በማስተማር አንድ ቢላ ሰጣት። ወደ ዲትሪች ፔንታውስ ተመለስን። አርከር ከእንቅልፉ ሲነቃ የካስተር ፍቅረኛ ሳሻ እሱን ስትነካከው ነበረ። ድንጋጤ ውስጥ ገባ እና እሷን ለማራቅ ሞከረ። ሁሉንም ፖሉክስ ከመንገዱ ማዶ ጣሪያ ላይ ሆኖ እያየው ነበረ። ስለ ክስተቱም ሊነግረው ወደ ካስተር ደወለ። ይህ በእንዲህ እንዳለ አርከር ሳሻና ካስተር አዳም የሚባል ልጅ እንዳላቸው አወቀ። እሱም ካስተር ያላመነው ልጁ ነበር። እሷም የምትወደውን ሰው ከወንጀል ህይወቱ ለማዳን ለልጇም ጥሩ መተዳደሪያ ለማድረግ የምትሞክር ምስኪን ሴት ነች። አርከር ልጁን በአዳም መልክ ላይ አይቶ ስለነበር በስስት አቀፈ። በእውነተኛ የልጁ ስምም በአጋጣሚ ጠራው። የአርከርን ቦታ ሲያውቁ ካስተር የኤፍቢአይ ስዋት ቡድንን ወደ ቤቱ ይልካል። በሁለቱ ወገኖች መካከል የተኩስ ልውውጥ ከመጀመሪያ የእጅ ቦምብ በኋላ ተፈጠረ። አርከር ቅድሚያ የሚሰጠው ለሳሻና ለአዳም መዳን ነው። ስለዚህ ለህፃኑ የጆሮ ማዳመጫ አደረገለት። ይህም የተኩስ ድምፅ እንዳይሰማ ያደርገዋል። ጥቃቱ እንደቀጠለ ሲሆን ይህም በሁለቱም ወገኖች የህይወት መጥፋት ምክንያት ሆኗል። ከጥቂት ጊዜ በኋላ አርከር፣ ሳሻ፣ አዳምና ዲትሪች እርስ በርስ ተገናኙ። ካስተርም አገኛቸውና ሽጉጡን ወደ አርከር አነጣጠረው። የሴት ጓደኛው ወንድ ልጁና ጓደኛው አሁን በለበሰው ፊቱ ምክንያት አያውቁትም። ነገር ግን ምንም ያሳሰበው አይመስልም። ለመንቀሳቀስ ስትሞክር ሳሻ ላይ ተኮሰባት። ነገር ግን ዲትሪች መሀል ገብቶ ሞተ። አርከር ካስተር ሲሮጥ አይቶ ከኋላው እየተከተለ ብዙ ዙሮችን ይተኳኮሱ ጀመረ። አርከር ፊታቸውን ለመለዋወጥ ሀሳብ ቢያቀርብለትም ካስተር ፈቃደኛ ሳይሆን ለሰከንድ ያህል ሳይተኳኮሱ ቆዩ። አርከር በጥይት የተመታው የመጀመሪያው ሰው ሆነ። ሎሚስ የሚባል የኤፍቢአይ ወኪል እስኪመጣ ድረስ ሁለቱ ተኩስ መለዋወጣቸውን ቀጥለዋል። አርከር በደረጃው ላይ እንዲሮጥ አድርጎ ካስተር ዳይቪንግ ወደ መሬት ተንሸራተተ። ፖሉክስና አርከር በጣራው ላይም ተፋጠጡ፣ እናም ለመዋጋት ተዘጋጁ። በመጨረሻም ፖሉክስ ተመቶ ይሞት። ካስተር የወንድሙን አስክሬን አይቶ በሀዘን አለቀሰ። ድንገት የመጣው ኤጀንት ሉምስንም ተኩሶ ገደለው። በማግስቱ ጠዋት ካስተር በወንድሙ ሞት አዝኖ ወደ ቢሮ ተመለሰ። ዳይሬክተሩ ላዛሮ ትላንትና ብዙ አላስፈላጊ ሞት በማድረሱ ሲወቅሰው ይታይ። ካስተር ስለ ሽፋኑ ግድ ሳይሰጠው ለላዛሮ እውነተኛ ማንነቱን ነገረው። ከዚያም መሬት ላይ ዘረረው። ልክ እንደ ገዳይ የልብ ህመም እንደደረሰበት በማስመሰል ልቡን በቡጢ መጥቶ ያስቆምለታል። በተመሳሳይ ጊዜ አርከር የራሱን ቤት ሰብሮ ሄዋንን ሊያነጋግራት ሞከረ። ባለፈው ወር የደረሰበትን ሁሉንም ነገር ከመናገሩ በፊት ያረጋጋታል። ሄዋን ግን አላመነችውም። እሱ ግን እንድታምነው ባሌ የምትለውን ሰው የደም አይነት እንድትመረምር ነገራት። ማታ ላይ ሄዋን የካስተርን ደም ወስዳ ወደምትሰራበት ሆስፒታል ሄደች። የደም ውጤቱ ቀደም ሲል አርከር ከነገራት ጋር ሲመሳሰል ከአስደንጋጭ እውነት ጋር ፊት ለፊት ተጋፈጠች። ወዲያው አርከር ወደ ክፍሉ ገባ። ሄዋን ግን ቀወጠችው። ነገር ግን እሱ ለመጀመሪያ ጊዜ እንዴት እንደተሳሳሙ ታሪካቸውን ሲነግራት እውነቱን ተገነዘበች። በድንገት ሄዋን እውነቱን እንደምታውቅ ስላወቀ ካስተር አርከርን ፍለጋ ከሊዮና ከላርስ ጋር ወደ ስፍራው መጣ። ሄዋን በፍጥነት የተቃጠለ በሽተኛ እንደምትከታተል አስመስላ ምሽት ላይ ፈረቃ እንዳለባትም አያይዛ ነገረችው። ካስተር ያለችውን አምኖ ሰዎቹን አሰናበታቸው። ነገር ግን ሄዋንን ሙሉ ለሙሉ አላመናት። በማግስቱ ሳሻና አርከር ወደ ላዝሮ የቀብር ስነ ስርዓት ሄዱ። ካስተር ሄዋንንና ጂሚን ይዟቸው ሄደ። ሳሻ የወንድሟ ሞት እንድትበቀል ለአርከር ሽጉጥ ሰጠችው። የተኩስ ልውውጡም ተጀመረ። እናም ሳሻን ጨምሮ ሁሉም የካስተር አገልጋዮች ተገደሉ። ጄሚ ሽጉጡን አግኝቶ አርከርን በጥይት ሲመታው ካስተርና አርከር ፍልሚያ ጀመሩ። ብዙም ሳይቆይ ካስተር የአርከርን ልጅ አግቶ ፊቷን እየላሰ ወላጅ አባቷን ያበሽቀው ጀመረ። ከዚያም አምልጦ በጀልባ ሊል ሲል አርከር ተከትሎት ሄደ። ከረጅም ጊዜ ሰዶ ማሳደድ በኋላ ሁለቱም የአርከርና የካስተር ጀልባዎች ወደሙ። በመጨረሻው ትዕይንት አርከር ካስተርን በሽጉጥ ገደለው። በመጨረሻ እስትንፋሱ አሸባሪው አርከር እንዳይጠቀምበት የራሱን ፊት ያበላሸዋል። ሁሉም ነገር ሲረጋጋ ሄዋን ሁኔታውን ለኤፍቢአዮች ገለጸች። እናም የአርከርን እውነተኛ ማንነት አሳመነቻቸው። አርከር በቀዶ ሕክምና ውስጥም ያልፋል። እናም የድሮ ፊቱ ተመለሰል። በመጨረሻው ትዕይንት ላይ አርከር የሳሻ ልጅ አዳምን ወደ ቤተሰቡ አምጥቶ እንደ ራሱ ልጅ ሊያሳድገው መወሰኑን በማሳየት ፌስ ኦፍ የተሰኘው ልብ አንጠልጣይ ፊልም ያበቃል። እስከ ፍጻሜው ድረስ አብራችሁን ስለነበራችሁ እናመሰግናለን። ተጨማሪ ፊልም ታሪኮችን ለማግኘት ሰብስክራይብ በማድረግ የደወል ምልክቱን ብትጫኑ የምንለቃቸው ቪዲዮዎች በየቀኑ ይደርሷቸዋል።